ሰላም ውድ የጄፒኤስ ቴሌቪዥን ተመልካቾች እንደምን አላችሁ? እንኳን ለ2015 ዓመተ ምህረት እግዚአብሔር አደረሳችሁ። ጌታ ይባረክ። ዛሬ በፊታችሁ የመጣሁት በአመቱን ሙሉ 44 በጣም ልዩ የፈውስና የነጻ መውጣት ፕሮግራም ነበር። ብዙዎች ከአጋንንት ፍራት የተፈቱበት፣ ብዙዎች የተፈወሱበት፣ ብዙዎች በቤታቸው ደስታ የገባበት፣ ልጅ ለሌላቸው ልጅ፣ ሰላም ለሌላቸው ሰላም፣ ጤና ለሌላቸው ጤና፣ ገንዘብ ለሌላቸው ገንዘብ፣ ጌታ ሲሰጥ የነበረበት፣ የዲያብሎስ ሥራ ሲፈርስበት የነበረ ድንቅ የነጻ መውጣት ፕሮግራም 44 ሁሉ ጊዜ በጄፒኤስ ቤተክርስቲያን ነበር። ያሁኑ 40 ግን በጣም ስፔሻል ቀን ነው የሚሆነው። ጳጉሜ 4 ነው የሚሆነው። ልዩ የሆነ የበዓል ፕሮግራም እናሳልፈበት ነው። አዲሱን አመት በትንቢታዊ ቃል በመስጋና ባምልኮ በጸሎት የምንቀበልበት ቀን ነው የሚሆነው። ስለዚህ ሁላችሁም ዛሬ ልጋብዛችሁ ነው በዚህ ብቅ ያልኩት። ጳጉሜ 4 ከጧቱ 1 ሰዓት ጀምሮ በጄፒኤስ ቤተክርስቲያን እንገናኝ። ሁላችሁም አገር ባህል ልብሳችሁን ለብሳችሁ በጣም በሚያምር በደመቀ ሁኔታ በጄፒኤስ እግዚአብሔርን ምናከብርበት አዲሱን አመት በክብርና በድል በቅባት ምንቀበልበት ነው። ስለዚህ በዚህ ፕሮግራም ላይ ጋብያችኋለሁ። አርብ እንገናኝ። ጳጉሜ 4 ከተለያየ ቦታ ነው። አብረን ጌታን እናመልካለን። ትንቢታዊ ቃል እንቀበላለን። ፈውሳችንን፣ ደህንነታችንን፣ ኃይላችንን እንቀበላለን። 2015 የድልና የከፍታ የበረከት አመታችን ነው። ይሁን አለ ሆነ። ሁን በዘመን መጣ የጽድቅ ፀሐይ ለእኛ ወጣ።